ዛሬም ከባድ ፍጥጫ ይኖራል። በቃ በጣም ያዘንኩበት ማለት ነው። ከፓርት 1 ጀምሮ እስከ ፓርት 3 ቪዲዮውን ሲለቀቅ የተለያየ ርዕስ ያዘ ነበር። በነበረው ኢንተርቪው ደግሞ ብሬክስ ሁሌም አዲስ ቻናሉን ላይክ ሼር ሰብስክራይብ ማድረግ ቤተሰብ ይሁኑ ብሬክስ አበሻዊ ሰላም ጤና ይስጥልኝ ክብራትና ክብራን የብሬክስ ሀበሻው ዩቲዩብ ቻናል ተከታታዮች እንደምን አላችሁ በእያላችሁበት ያለም ዳርቻ ሁሉ ሰላማችሁ ዝት ይበልን እንደምን አላችሁ ሁሉ ሰላም ሁሉ መልካም ነው ወይ እኛለን እግዚአብሔር የተመሰገነ ይሁን ዛሬም ከባድ ፍጥጫ ይኖራል ያው እንግዲህ እዚህ አጠገቤ ላይ ያሉት ወንድሞቼን ለእናንተ አዲስ አይደሉም በዚህ ሳምንት ውስጥ የተከተለቀቁት ከፓርት 1 ጀምሮ እስከ ፓርት 3 የነበረው ኢንተርቪው ወይም ደግሞ የጥያቄና መልስ መድረኩን ሲመሩ የነበሩ ጓደኞቼ ናቸው ማለት ነው። እንግዲህ ከፓርት 1 ጀምሮ እስከ ፓርት 3 ቪዲዮውን ሲለቀቅ የተለያየ ርዕስ ያዘ ነበር። በነበረው ኢንተርቪው ደግሞ በእነሱ ላይ በጣም ብዙ ኮሜንት ታይቷል። ያ የቀረበው ኢንተርቪው ግን ሁሉም ጥያቄ ማለት ነው ያንዳንዱን ጥያቄ በሶሻል ሚዲያ ላይ ሲባል የነበረ ነገር ነው። በጣም ብዙ ኮሜንቶችን ተጽፏል። ስለከበራችሁኝ ከኔ ጋር ከጎን ሆናችሁ ስለተከራከራችሁ እጅግ በጣም በጣም ከልብ ነው ማመሰግነው እጅግ በጣም ነው ሞዳችሁ ማከብራችሁ ክብሩልኝ። ካሁን በፊት በተለይ በፌስቡክ በዩቲዩብ ኦሬዲ ብሬክስ እንደዚህ ሆነ ብሬክስ እንደዚህ ያደረገ ምናምን ይያሉ ላይክ ለአንዳንድ ነገሮች ፕሮፖጋንዳ ኦሪየንትን ከመለት በስተቀር ያን ያክል ዝልፊያም ያለው ወጣ ያለም ነገር ብዙም በዩቲዩብ ስለኔ የሚወራ ነገር የለም። ነገር ግን በፌስቡክ በጣም ከባድ ከባድ ይሆኑ ኮሜንት ላይ የሚጻፈው ነገር ይቅርና በውስጥ መስመር እንኳን ስድብ ራሱ የተቀላቀለበት ስድብ ያለበት የተለያዩ መልእክቶችን ይደርሱኛል። አንተ እንደዚህ የምታደርገው ያዳላህ ነው ባታዳላ ማኖሮ እንደዚህ ታደርግልኝ ነበር እንደዚህ ታደርግ ነበር እዚህ ቦታ ትሄድ ነበር እንደዚህ ትሆን ነበር ብዙ ነገሮችን ማለት ነው። እንደሚታወቀው በሃይማኖት ዙሪያ አንዳንድ ጊዜ ሰዎች የሚያነሱት ጥያቄ አለ። የተለያዩ ልብሶችን ለብሼ ፖስት በማደርግበት ሰዓት የተለያዩ ኮሜንቶችን ይሰነዝራሉ። ያንን በተመለከተ እንግዲህ እነዚህ ወንድሞቼ ጥያቄ ይዘው መጥተው ኢንተርቪው አድርገን ነበር ማለት ነው። በኢንተርቪው ላይ ግን ብዙዎቻችሁ በጣም ተቆጥታችሁ ነበር። ተቆጥታችሁ ደግሞ ከኔ ከጎን ሆናችሁ ነበር ስትከራከሩ የነበረው። በጣም በጣም ቴንክ ዩ ለማለት ወዳለሁ። ነገር ግን እነታው እነዚህ ወንድሞቼ ወይም ጓደኞቼ እጅግ በጣም የምወዳቸው የማከብራቸው ካጠገቤ ሆነው በተለያዩ ስራዎች የሚያግዙኝ በጣም በጣም አሉ ከመላቸው ጓደኞቼ ምርጥ ጓደኞቼ ናቸው። ጥላቶቼ ሆነው አይደለም እንደዛ ጥያቄ ሲያቀርቡልኝ የነበሩ ወይም ሲከራከሩኝ የነበሩ። ነገር ግን በተደጋጋሚ ሁልጊዜ በሶሻል ሚዲያ በተለይ በፌስቡክ ሲወራ የነበረው ሁሉም ነገር አንስተው ሲያመጡ አንድን ሰው ፌስቡክ ላይ የኔን ስም በሌለ ነገር የስሜን ሲያጠለሽ ወይም ደግሞ ስሜን ሲያንቋሽ ወይም ሲሳደብ በፌስቡክ ላይ ፎቶዬ ገልብጠው ዘቅዝቀው እስከ መሳደብ አይነት ድረስ ከኔ አልፎ ብዙ እስከ ቤተሰብ እስከሚደርስ አይነት አላስፈላጊ የሆነ ቃላቶችን የሚወረወርበት ጊዜም ነበርና ያንን ነገሮች እነሱ ስለሚመለከቱ እኔ ደግሞ እነዚህ ጥያቄዎችን መልሰጥ ቸባቸው አላቅም። በቃ ምክንያቱም ሁሉም ስለሚያሳምሙ እነታው እግዚአብሔር ነው የሚያቀው። ነገር ግን
በቃ ልብን ያደማሉ ያቆስላሉና እኔ መልሰጥ ቸባቸው ስለማላቅ ለምድ ነው ብሬክስ እንደዚህ እንደዚህ አይነት ጥያቄዎች በጣም እየበዙ ነው ከዛ ደግሞ የግድ መልስ መሰጠት አለበት እንደዚህ አይነት ነገር ላይ ዝምታ በበዛ ቁጥር እነት እየመሰለ ይሄዳል ሶሻል ሚዲያ ላይ ወሬ ያሐሰት ወሬ በተመላለሰ ቁጥር እነት እየመሰለ ይሄዳል አንተ ምላሽ ባለመስጠት ሰውን እነት እንደሆነ አድርጎ ሊያስቡ ይችላል በሚል እኔም ኦሬዲ ለመጠየቅ ዝግጁ ሆኜ ነበር የቀረብኩት የቀረቡት ጥያቄዎችም እንዲያውም ሌላ ነገር ይሆናል ብዬ ነበር የገመትኩት መጀመሪያ ላይ ቃል ግባ ምናምን ሲባል ራሱና ነገር ግን ከዛሬ የነበሩ በሶሻል ሚዲያ ላይ ሲባሉ የነበሩ ጥያቄዎች ሆኖ ነው ያገኘኋቸው መልስ ስሰጥ በጣም እየተናደድኩ በእልህ ምናምን ነበር የምሰጠውና ለምንድን ነው የምናደደው እዛ ሶሻል ሚዲያ ላይ በቃ አንጀት የሚያቆስሉ በጣም የሚያሳዝኑ በቃ እኔ በመስደብ በማንቋሻሽ በጣም ብዙ ነገሮችን ሳይነበርና በቃ የነዛን ሰዎች ንግግር ነው አሁን እዚህ ላይ መጥቶ ደግሞ ሲደገምልኝ እንደ ጥያቄ በጣም ያበሳጭኝ የነበረው ያ ነገር ነው እንጂ ስሜቴ እነዛ ሰዎችን ስላስቆጡኝ ላይክ ለነሱ እየተናገርኩ እንደሆነ አድርጌ ነው ሳስበው የነበረው እኔ ራሱና ኢንተርቪው ከተደረገ በኋላ ቪዲዮ ሳይው ራሱ እንዴት ነው እየተቆጣ ያለሁት ምናምን ነገር ስል ነበርና በርግጥ ከባድ ነበር ነገር ግን እነዚህ ወንድሞቼ ያው በጣም የምወዳቸው የማከብራቸው ምርጥ ጓደኞቼ ናቸው እናንተ እንዳሰባችሁት አይደለም ነገሩ ነገር ግን ካጠገቤ ሆናችሁ ደግሞ ከጎኔ ሆናችሁ ስትከራከሩልኝ ስለነበር ደግሞ በጣም ከልብ ነው ማመሰግነው እነሱም እንግዲህ ያንዳንዱን ኮሜንት ያዩ ቁጭት ውስጥ ገብተው ነበርና ማለት እነሱ ያሰቡት እናንተ እንደምታስቡ ስላልሆነ ነገሩ በሌላ አንግል ስለታሰበ እነሱ ራሱ ከባድ ነበር ኮሜንት ያዩ በጣም ነበር እንትን ሲሉ የነበሩትና ለኔ በጣም ያዝናናኝ ነበር ኦሬዲ በጥያቄ ምናምን ስናደር ስለነበር እዚህ ላይ ደግሞ ኮሜንት ሳይ በጣም ፈታ ያልኩ ነበርና አንድ ቀን ግን እኔም እነሱ በጥያቄ ማፋጠጤን አይቀርም ጠብቃችኋል እናንተም ማቀርብላችሁ ጥያቄ ደግሞ ታዩታላችሁ የዛን ጊዜው ሲደርስ ማለት ነው እንግዲህ እናንተም እድሉ ተሰጥቶኛል መሰለኝ ተሰጥቷል የዛሬው መድረክ መሪ እኔ ነኝ አዎ አዎ እንደፈለክ መጠየቅ እንደፈለክ መከራከር የሚባል ነገር የለም ከፈለክ እንዲያውም እኔ አንተን አፋጠጣለሁ ቻላል ከቻላችሁ እንዲያውም ጥያቄ ብትጽፉልን ለነሱ የሚጠየቁ ለነሱ በጥያቄ ማፋጥበት ፕሮግራም ለማዘጋጀት እናንተ ጥያቄዎችን ብታስቀምጡልኝ በጣም ደስ ይለኛል ክብራትና ክብራን የብሬክስ ሀበሻዊ ዩቲዩብ ቻናል ቤተሰቦች በእኛ ላይ ቅሬታ ካላችሁ በጣም ይቅርታ በጣም ሶሪ በቅሬታ ልንቀርባችሁ አንፈልግም ካሁን በኋላ ብሬክስ እናንተ ጋር ሊያገናኘን መጥቷልስ ካሁን በኋላም ያገናኘናል ግንኙነታችን ይጠነክራል ማለት ነው እናንተ ጋር ያለንን የጓደኝነት ጥያቄ ነው ለምን ኡነታው አትናገርም ኡነታው ለምን አይወጣም በሚል ነው ያ ኢንተርቪው የሰራ ነው ማለት ነው እና ክብራትና ክብራን ቤተሰቦች አሁንም ለብሬክስ የነበራችሁን ያሳያችሁትን ክብር በብሬክስ አበሳውስም ለነምሰግናችን ወዳለን ያው ከባህን ነገር አንድ ተሰደብ ከነበርኩት አንድ ወዲኒ ያው ኖርማል እኔ ያ ኮሜንቶች ሳነባቸው እየተናደድኩል ነበር ምክንያቱም እኔን አጣቀኝ ከኔ የምታቁት ብሬክስ እንደምታቁት ሳስበኝ ነበር ምን ያህል ብሬክስ እንደምትወዱስ ነበር ዝም ብዬ በቃ በጭንቀት ሲመስ ይመጣልኝ ነበር እና ደግሞ በጣም ሲያፍታታኝም ነበር አንዳንድ ነገሩ ያው የነበረው ነገር ያው ደስ ይል ነበር ብቻ ግን ያው የኛ ሐሳብ አይደለም እኛ ኮሚቴ ላይ ያገኘነው ሐሳብ ነው ከዛ ደግሞ ምናልባት ነው እኔ በጣም የተናደድኩበት ምክንያት እንደታቀላችሁ ይሄን ጥያቄ ሲጠይቁ የነበሩ ሰዎች ላይ ቢያንስ እኛን ራሱ የሆነ ለመከላከል አልሞከሩ ያው የኛ ጥያቄ ነው እንደዚህ ብለን ጠይቀም ነበር አሉ እንደዛ ሲሉ የነበሩ ሰዎች የለም ኮሜንት አንድም አይጽፉም ምክንያቱም ለጥያቄያቸው ሲጠይቁ ሲዘልፉት ለነበረው ነገር ሁሉ መልስ አግኝተዋል በመጥፎ ነገር ነበር ዝም ብለው ሳያቁ ሰውን በመጥፎ መፈረጅ አይነት ነገር ነበር እኔን ሲፈርጁ የነበሩና ለዛ ነው ጸጥረጭ ያሉት ብቻ ያው እኛ እንደምታስቡን መጥፎ ሰዎች አይደለንም እና መጥፎ ሰው አይደለም መጥፎ ሰው አይደለም እንግዲህ የሰው መጥፎ የለም ምናልባት አንዳንድ ሰው ሳይውቅ እንደዚሁ መስሎት ያጠፋል ነገር ግን ደግሞ ተጸጽቶም ይመለሳልና እኔም በመጥፎ ነገር ሲፈርጁ የነበሩ ካሁን በፊትም ያንን ጥያቄ ይሄን ሁሉ ጥያቄ አይተው ተጸጽተው በልባቸው ይቅርበለኝ ብለው ሁላ እንደሚሆኑ እርግጠኛ ነኝ እና
ብቻ በጣም ጥሩ ጊዜ ነበር ብዬ አምናለሁ። እና በጣም እንወደዋለን ካሁን በኋላ እናንተ የኛ ምስክር እንደምትሆኑ እርግጠኛ ነኝ በቃ ይወደዳሉ እንደምትሉ ማለት ነው ምክንያቱም አሁን ደግሞ ብዙ ስራዎች የተሰሩአሉ አብረን ደግሞ እንሰራለን ብዙ ሐሳቦች አሉን ማለት ነው እናንተን የሚያስደስት የኛ ማንነት እናንተ ይረዳችኋል ሐዋላ በእርግጠኝነት ማለት እናስደስታችኋለን እና የተከፋችሁ ሁላችሁም ቤተሰቦች እንግዲህ ይቅርታ ያው በጣም ስንከራከርብ ነበር ያው እኛ እየተከራከርን የነበር ነው ምክንያቱም አው ያ እነዛ ሰዎች ምን መቅረብ ስለነበረብን ነው እንጂ ያው እነዛ ሰዎች ምን ነው እንደዚህ ቢለው ቢጠይቁስ ዛው ያለለም እንደዛ ላልሉት ሚል ሐሳብ እንዳይኖራቸው ብለን እኛ ኖርማሊ በቃ ዛው ያለ ዲፌንስ ማድረግ በቃ ዛው ያለ ከነሱ ጋር ሆነ ያው እንደነሱ ነን ነበር ስናዋራ የነበረው ያው እኛ እኮ ብሬክስ እናቀዋለን እናንተ የምታቁት ያክል ባይሆንም ያው በተጋኝን በሳት እናቀዋለን ያ እንደዚህ አይነት ሰው እንዳልሆነ ይገባናል ስለዚህ ያው አንድ ደጋፊ ቆን እንጣ አንድ ደጋፊ ቆን እኔ በጣም የገረመኝ ነገር ግን በቃ በጣም ያዘንኩበት ማለት ነው ምን አለበት ልክ እንደዚህ ኢንተርቪው ላይ ከኔ ከጎን የሆነው እንትን እንዳሉ የዛኔ ነው ስዘለፍ ምናምንም ካጠገብ የሆኑ ተከራክረውልኝ ቢሆን ኖሮ ምክንያቱም የዛን ሰዓት አንድም ሰው ስለኔ እንኳን እኔ ስዘለፍ ስሰደብ ስንቋሸሽ በዛን ሰዓት ምን አልባት አንድ ፌስቡክ ላይ ያሉ በጣም በቅርበት የሚያቆዩ ሰዎች ስለኔ ሲከራከሩ ነበር ከዛ ውጭ ግን ሶሻል ሚዲያ ላይ ያለው ሰው ጸጥሎ ነበር ሲያየ ነበርውና በጣም ነበር ያዘንኩት በሰዓቱ ራሱ እና አሁን እነዚህ እህት ወንድሞቼን በጣም የሚገራርም ለኔ ያላቸው አክብሮት የኔ ለኔ ያላቸው ፍቅር በኮሜንት ሲገልጹ ሳይ ግን ምን ነው ያንንም እንደዚህ ብሎ በነበረ አልኩኝና ያም ሆነ ያዝረዝሮ እጅግ በጣም ደስ የሚል ፕሮግራም ነበር ያው እንግዲህ በሌላ ነገር ያሰባችሁ እህት ወንድሞቼ ካላችሁ እነዚህ በጣም የምወዳቸው የማከብራቸው ወንድሞቼ ናቸው እዚህ አጋጣሚ ግን ያው የኔ እናቋም በግልጽ አውቃችሁታል ብዬ ገምታለሁ በነበረው ኢንተርቪው የሁላችንም ልቦና እግዚአብሔር ነው የሚያቀው ነገር ግን በመጥፎ እንትን የምታስቡ ሰዎች ካላችሁ ብሬክስ ማለት የውላችሁ እኔ ክፉ አይደለም የሁኔታ ነው የምላችሁ በጣም ራሴን ማሞገስ ሳይሆን እኔ በቃ ሰዎች ሲቸገሩ ሰዎች ሲያዝኑ ሰዎች ሲያለቅሱ እኔም ልክ በዛ ልክ ነው ማዝነው እኔን በዚች ምድር ላይ ሊያስደስተኝ የሚችል የሰው ልጅ ስቆና ፈገግ ብሎ ሳይው ብቻ ነው ታርቀናል ከእናንተ ጋር ታርቀናል አዎ ታርቀናል አብሬስ ጋር እኮ አጣላን ነበርና እናንተ ጋር እርቅ አወርደናል ምንድነው ተጣልተናል እንዴ ቀርብሏል አልተጣላን ግን ከዚህ ተጣልቼ ከዚህ የመጨረሻው ፕሮግራም ላይ እኮ ከዚህ ወጥቼ ሂጅ ተናድጄ አዎ ከዛ በኋላ እንዴት ግን እዚህ ነገር ላይ ደረስኩ እንዴት በጣም ተበሳጨውና እዛ ቦታው ላይ ሆነ ስትከራከር ደግሞ ስሜት ህልና በቃ የሚያስገድድ ነገር አለ ስሜት በቃ የሆነ በቃ በዛ ልክ እንድትመለስ ያደርጋልና በጣም የሚገርም ፍቱን መዳንት ነው እኮ ነው ጥያቄ በጣም ፍቱን መዳንት ነው ግን እኔም ለነሱ በጥያቄ በቃ የሆነ ፕሮግራም ተዘጋጅቶ እነሱን በጥያቄ አፋጣቸው የምትሉት ካላችሁ ኮሜንት ላይ ጻፉልን ስክሪንሾት ያደረግን ይዛለን ከዛ ይጠየቃሉ ማለት ነው አስተያየት ካላችሁ ደሞ ለኛ ለኛ አስተያየት ካላችሁ ኮሜንት ላይ ጻፉ ካልተዋጠው ይቅርታም እንትናችሁ ካልተቀበላችሁ ችግር የለውም በሌላ መንገድም በእናንተ ተስፍ መንገድ ካለ በዛ ይቅርታ መጠየቅ ዝግጁ ነን በዚህ አጋጣሚ ግን ስክሪን ላይ የምትመለከቱ የዩቲዩብ ቻናል ያባሃና ዩቲዩብ ቻናል ነው ቀጥሎ የምታዩት ደሞ የመስ ዩቲዩብ ቻናል ነው ገብታችሁ ሰብስክራይብ አድርጓቸው ቤተሰብ ሁኑ በጣም አባሃና በጣም ንጹህ ልብ ያለው ጥሩ ጓደኛዬ ነው በጣም በጣም ማለት ነው የምሬን ነው ማለትቹ ወንድሜም ልክ እንደዛው እና በብዙ ነገር በተለያየ ስራ የሚያግዙኝ ያው ማጠገብ ሆኖ እነሱ ናቸውና ያው ላይክ እናመሰግናለን አክባሪ ስጥልን